በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የነጻች የጎላች የተረዳች ሐዋርያዊት ብሔራዊት ዓለም አቀፋዊት ታሪካዊት የሆነች ይህችን ኦርቶዶክሳዊት ተዋህዶ ቤተክርስቲያናችንን አምላካችን ስለሰጠን በእሷም እንድንኖር ስለረዳን እሱ የቤተክርስቲያኒቷ መስራችም ጠባቂዋም መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። እኛም ዛሬም እንዳቅማችን በእምነቷ ስንመላለስ ማወቅ የሚገባንን እሱ አምላካችን በገለጠልን ወይም ደግሞ አባቶቻችን ያስቀመጡልንን መጽሐፍት እያገላበጥን የምንሰማበት በልባችንም እንዲያሳድርልን እሱ ባወቀ ሚስጥሩን ገልጾልንም ደግሞ የምንኖርበት ፍቅሩን የምናስብበት ከእሱ ጋር አምላካችን መድኃኒታችን ኢየሱስ ክርስቶስ የምንኖርበትን ጥበብ ማስተዋሉን እንዲያድለን ደጅ እየጠናን የምንሰማው የምንከታተለውን ማህደረ ተዋህዶ መርሃ ግብራችንን ነው። እንደሱ እንደ አምላካችን ፈቃድ ዛሬ ይዘን የተመለስ ነው። እንግዲህ ከዛሬ በመጀመር በተከታታይ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ብርሃነ ልደት ጋር በተያያዘ በተለይም እንደው አደራ በሰማይ አደራ በምድር በትኩረት ሁላችንም እንደው ሌሎች ጥያቄዎች እንኳ ቢኖሩብን የመንፈሳዊ ጥያቄዎች እንኳ መተው መመለስ ቢኖርባቸውም እንኳን እንደርስባቸዋለን። እኛም ለእናንተ በጥያቄና መልስም ይሁን በተለያየ መልኩ የምናደርሳችሁ በርካታ ቁም ነገሮች አሉ። ግን ይሄኛው በበለጠ ትኩረት ሰጥተን ልንሰማው የሚገባ አምላካችን መድኃኒታችን ኢየሱስ ክርስቶስ ማን እንደሆነ ፈተና ውስጥ የሚወድቁ ብዙ ሰዎች የእሱን ማንነት ባለማወቅ ማለት ነው ከእኛ እምነት ውጭ ያሉ በተለያየ ፈተና ውስጥ ያሉ አሉ። እኛም ደግሞ ራሳችን ማን እንደሆነ ከእኛ ጋር ያለው የምንጠራው የምናመልከው የምንገዛለት የምንበረከክለት በቤተልሔም በአጭር ቁመት በጠባብ ደረት የተወሰነው እሱ ሰማይና ምድርን በእጁ የያዘ መድኃኔዓለም ኢየሱስ ክርስቶስ ማን እንደሆነ ማወቅ ግድ ይለናልና እሱን በማወቃችንም ደግሞ ሌሎች ችግሮቻችን ሁሉ ከእግራችን በታች እሱ በቸርነቱ ያስገዛልናልና ይህንን እንግዲህ እንደው ትኩረት ሰጥታችሁ ጊዜ ወስዳችሁ የአምላካችንን የመድኃኒታችን ኢየሱስ ክርስቶስን ልደቱንም ሆነ ከዛ ጋር ተያያዥነት ያላቸውን ጉዳዮች ለብዙ ጥያቄዎቻችን መልስ የምናገኝበት ስለሆነ በትኩረት እንድንከታተለው አጽንኦት በመስጠት የዛሬውን መርሃ ግብራችን እንግዲህ ከእሱ ከአምላካችን ቀዳማዊ ልደተ ቃል ወይም ስለ ድንግልናዊ ልደቱ ምን እንደሚመስልና እሱ አምላካችን ከመቤታችን የተወለደው ደግሞ በእውነት ፍጹም አምላክ እንደሆነ የሚያጠይቁ ጥቅሶችን እያነሳን የምንሰማበት ነው። እንግዲህ እግዚአብሔር አምላካችን ጊዜው እንዲሰጠን አቅሙ እንዲሰጠን መሻቱ እንዲሰጠን ከሁሉ በላይ ደግሞ ይህን የምንሰማውን በልባችን እንዲያሳድርልን እየተማጸን ነው መከታተላችንን እንቀጥላለን። እንግዲህ ክፍል 1 ክፍል 2 እያል ይህን በተለያዩ ጉዳዮች እያነሳን የምንሰማው ነው። ለዛሬ እንግዲህ በዚህ ርዕሰ ጉዳይ እንነሳለን። ይህንን መልእክት ያገኘነው አንድ የመርሃ ግብራችን ተከታታይ የሆኑ ወንድማችን መጽሐፍ ገዝተው ልከውልን ነው። መጽሐፈ ባህሪ ይባላል መጽሐፉ። በውስጡ በአጠቃላይ መሰረታዊ የሆኑ የቤተክርስቲያናችንን ትምህርቶች የያዘ ነው እና ከዚሁ ለመጽሐፍ ላይ ነው እንግዲህ የተወሰኑትን ጉዳዮች አንስተን ሌሎችን ደግሞ ከሌላ ምንጭ እየጠቀስን የምንማማረው። ለአሁኑ ግን መጽሐፈ ባህሪ ከተባለው መጽሐፍ ያገኘነውን ስለ ድንግልናዊ ልደት ከመቤታችን ጋር የተያያዘውንና የእሱ የአምላካችንን ክብር የሚገልጸውን እንዲህ እንጀምራለን። አምላካችን በቸርነቱ ሚስጥሩን ይግለጽልን፣ አሁንም በልባችንም እንዲያሳድርልን ፈቃዱ ይሁንልን። ቅድስት ድንግል ንጽሕት የጠራችና የሁሉም መቤት ከሆነችው ከማርያም ስለሆነው ቀዳማዊ ልደተ ቃል እንጽፋለን። አማላጅነቷ ከእኛ ጋር ለዘላለም ይኑር አሜን። ከሦስቱ ሥላሴ አንዱና የእግዚአብሔር ቃል የሆነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከክብሩ ዙፋን ሳይርቅ ከሰማየ ሰማያት እንደወረደ እናምናለን እንታመናለንም። እርሱ በሁሉ ይሞላል የሚወስነውም የለም። የቄርሎስን ቃል በምሰማበት ጊዜ ከሰማያት ወደ ምድር ወረደ ሲል ወደ ምድር የወረደው ወይም በምድር ያልነበረ ሆኖ አይደለም፣ ወደ ምድር ወረደ ሲል ሰው ሆነ ለማለት ነው እንጂ። ወደ ሰማያት አረገ ሲልም ከማረጉ በፊት እዚያ ወይም በሰማይ ማለት ነው ያልነበረ ሆኖ አይምሰልህ። ሁሉን ይሞላልና በሁሉ ሙሉ ነውና ከእርሱ የራቀ እርሱ የሌለበት ቦታ የለም። እርገት ሲባልም የተዋሃደውን ስጋውን አሳረገ ለማለት ነው። በሁሉ መንገድ ንጽህትና የጠራች ከሆነችውና ለዘመን ሁሉ ወላዲት አምላክ ከሆነችው ከድንግል ማርያም ሰው ሆነ። እያንዳንዱ ይረዳ ዘንድ በማይፈታና በማይበጠስ ማኅተመ ድንግልና የታተመች ሳለች ወለደችው። ከእርሷ የተወለደው በእውነት ፍጹም አምላክ ነው። እንግዲህ ፍጹም አምላክ መሆኑን በቀጣዮቹ መልእክቶች ጥቅሶችን እየጠቀስን የምንሰማው ነው። ነቢዩ ሕዝቅኤል
ድንቅ በሆነ ቁልፍ የተዘጋች በርን በመስራቅ አየው። ከሃያላን ጌታ በቀር ወደ እርሷ ገብቶ ይወጣ የለም። እርሱ ግን በሩ ሳይከፈት ቁልፉም ሳይለወጥ ገባ ወጣም አለ። ነቢዩ ኢሳያስም ድንግል ጸንሳለች ወንድ ልጅም ተወልዳለች ስሙንም አማኑኤል ትለዋለች ትርጓሜውም እግዚአብሔር ከኛ ጋር ነው ማለት ነው። ኢሳያስ 7:14 በይሁዳ በመትገኘው በቤተልሔም ወለደችው። ነቢዩ ሚካያስ አንቺ ቤተልሔም የይሁዳ ምድር ከአይሁድ አውራጃዎች ከቶ አታንሽም ህዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣል እንዳለው ትንቢተ ሚካያስ ምዕራፍ 5 ቁጥር 2። ዳግመኛም ኢሳያስ ህፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነትም በጫንቃው ላይ ይሆናል ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል አለ ትንቢተ ኢሳያስ ምዕራፍ 9። ነብዩ ኤርሚያስም እግዚአብሔር ወደ ምድር ይወርዳል በሰዎች መካከል ይመላለሳል አለ። ነብዩ ሕዝቅኤልም በሰዎች መካከል በመገለጽበትና በግልጽ በመናገራቸው ጊዜ እኔ አምላካቸው እግዚአብሔር እንደሆንኩ ያውቃሉ ማለ። ነብዩ ዳዊትም የአማልክት አምላክ በጽዮን በጋሃድ ይታያል ዳግመኛም እግዚአብሔር በግልጥ ይመጣል አምላካችንም ዝም አይልም ይላል። እንደገናም አንተ ልጄ ነህ እኔም ዛሬ ከጠዋት ኮከብ በፊት ከሆድ ወለድኩህም ይላል። እንደገናም እግዚአብሔር ከጽዮን የኃይል በትር ላከህ በጠላቶች መካከል ትነግሳለህ ይላል። ዳግመኛም ሰው እናታችን ጽዮን ይላል በውስጧም ሰው ተወለደ እርሱ ራሱ ታላቅ ፈጣሪዋ ነው ይላል። ሰሎሞንም በእውነት አምላክ ከሰው ጋር በምድር ላይ ይኖራል ብሏል። ነቢዩ ሆሴዕም እግዚአብሔር በግልጥ ይመጣል በምድርም ላይ ይገለጣል ይላል። ነቢዩ ሚካያስም ኢሳያስም ህግ ከጽዮን የእግዚአብሔር ቃልም ከኢየሩሳሌም ይወጣል ኢሳያስ 3 ሚካያስ ምዕራፍ 4። ነቢዩ ናሆምም እመጣለሁ በውስጥም አድራለሁ ይላል ሁሉን የሚገዛ እግዚአብሔር። ነቢዩ ሶፎንያስም ጽዮን ሆይ በርቺ እጅሽንም አታድክሚ ኃያል እግዚአብሔር ይመጣል በውስጥሽም ያድራል አለ እግዚአብሔር ሶፎንያስ ምዕራፍ 3 ቁጥር 14። ዘካርያስም የጽዮን ሴት ልጅ ሆይ ደስ ይበልሽ እነሆ እኔ አሁን እመጣለሁ በውስጥሽም አድራለሁ አለ እግዚአብሔር ይላል። ሚልኪያስም እነሆ እግዚአብሔር ይመጣል በቅዱሳኑም ይወጣል በዚያም ስሙ ጽድቅ ነው ይላል። ጻድቁ ኢዮብም እግዚአብሔር በምድር ላይ ይገለጣል በባህር ላይም እንደ የብስ ይመላለሳል ምስክርነቱ ግን ወንጌል እንደሚናገረው ከሐዲስ ነው። መልአኩም ዮሴፍን ከርሷ የሚወለደው በመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ልጅም ተወልዳለች ስሙንም ኢየሱስ ትለዋለህ እርሱም ህዝቡን ከኃጢአት ቸው ያድናቸዋል ይላል ማቴዎስ ወንጌል ምዕራፍ 1 ቁጥር 20። በዕብራውያን ቋንቋ ኢየሱስ ማለት መድኃኒት ማለት ነውና ከመራሩ የዲያብሎስ አገዛዝና ከመጀመሪያው አባታችን ከአዳም ኃጢአት ነጻ ያወጣን እርሱ ነው አዲስ ህዝብም አደረገን። ዳግመኛም መልአክ ማርያምን መንፈስ ቅዱስ ያድርብሻል የሉል ኃይልም ይጋርድሻል ካንቺ የሚወለደውም ቅዱሱ የእግዚአብሔር ልጅ ይባላል ሉቃስ 1:35 እንዲህም ብሏል እርሱም ነቢያት ስልጣኑ ኃያል እንደሆነ የተነበዩለት ወልድ ዋህድ ጌታችን ነው። መልአኩም አዳኝ የእግዚአብሔር ልጅና የክብር ጌታ እንደሆነ ተናገረለት ጸጋን የተመላሽ ወይ ደስ ይበልሽ እግዚአብሔር ካንቺ ጋር ነው አላት ሐዘንን ያስወገደች የሴቶች ወገን እሷ ናት ሉቃስ 1። እግዚአብሔር ሔዋንን ሐዘንሽን አበዛለሁ ልጆችሽንም በሐዘን ተወልጃቸዋለሽ ባላት መጠን ይችኛዋን ጸጋ የተመላሽ ያላት ዘፍጥረት ምዕራፍ 3 ቁጥር 16 ያችኛዋን በእባብ ምክር ተሞላች ያችኛዋን በእባብ ምክር ተሞላች ተታለለች ለሷና ለዘመዶቿም ሐዘን ሆነባት ይችኛዋ በአምላክ ጸጋ ተሞላች ለሷና ከሷም በኋላ በዳግማዊ ልደት በመንፈስ ለተወለዱ ዘመዶቿም ደስታ ሆነላት እግዚአብሔር ካንቺ ጋር ነው አላት። በእውነት የመንፈሳውያን ኃይላት በእውነት ሥጋ የሌላቸው የመንፈሳውያን መላእክትና ኃይላት የሰዎች ጌታ ነው ሁሉ በርሱ ሆኗልና ያለ እርሱም ምንም አልሆነም ዮሐንስ ወንጌል ምዕራፍ 1 ቁጥር 3። ወንጌላዊ ማቴዎስም ወንጌሉን ዘመዶቹን በመደርደር ጀመረ ማቴዎስ ምዕራፍ 1 ከቁጥር 2 እስከ 17 ሰው የሆነው ከአብርሃም ዘር የወጣውም ከይሁዳ ወገን መሆኑን ሲያስተምረን ነብዩ ኢሳያስ
ከእሴይ ስር ይወጣል። ከእርሱ የሚወጣውም ለአሕዛብ ገዥ ይሆናል። አሕዛብ በእርሱ ይተማመናሉ። ከአሕዛብ ወገን ለሆነው ሁሉ መታመኛችን እርሱ ነው። በአንዲት ጥምቀት ለእርሱ ቅዱሳን ሕዝብ አደረገን አለ። ማቴዎስ ዘመዶቹን ከዘረዘረ በኋላ ማለትም የጌታችንን የትውልድ ሐረግ ማለት ነው ከዘረዘረ በኋላ የኢየሱስ ልደት እንዲሁ ሆነ አለ። ዳግመኛም ስለ ነገዱና ወገኑ ሲያመለክት ኢየሱስ ክርስቶስ በይሁዳ ክፍል በምትገኘው በቤተልሔም ተወለደ አለ። ማቴዎስ ወንጌል ምዕራፍ 2 ቁጥር 8 የኮከብ ቆጣሪዎችን መምጣትና እጅ መንሻቸውንም ጠቀሰ። ስለ እሷም ቤተልሔም የነቢዩ የሚካያስን ትንቢት ፍጻሜና የአይሁድ ሊቃውንት ፍለጋ ክርስቶስ በቤተልሔም እንደተወለደ ማስረዳታቸውን ጠቀሰ። ወንጌላዊ ማርቆስ ግን የወንጌሉን መጀመሪያ የእግዚአብሔር ልጅ የኢየሱስ ክርስቶስ መጽሐፍ በማለት በሉዓላዊ ልደት ከላይ ወደ ታች ጀመረ። ከዚያ በኋላ የኢሳይያስን ትንቢት ጥቅስ አመጣ። ማርቆስ ምዕራፍ 1 ቁጥር 1፣ ሉቃስ ምዕራፍ 3 ቁጥር 23፣ ኢሳይያስ 42 ቁጥር 1 እነሆ መልእክተኛዬን በፊትህ እልካለሁ፣ መንገድህን በፊትህ የሚጠርግ ከኔ የሚበረታ ከኔ በፊት የነበረና የጫማውን ማሰሪያ እፈታ ዘንድ የማይገባኝ እርሱ ከኔ በኋላ ይመጣል እያለ በመስበክ መጥምቁ ዮሐንስ መንገዱን ለመጥረግ በፊቱ የሄደው እርሱ በእውነት የእግዚአብሔር ልጅ እንደሆነ አስረድቶ ነገረን። ከዮሐንስ እንዴት እንደተጠመቀ እንዴት ወደ ምድረ በዳ እንደወጣና ቅዱሳንና ንጹሃን የሆኑ ጌቶቻችን የሆኑትን አባቶቻችን ሐዋርያትን እንዴት እንደመረጣቸው አስረዳን። አምላካዊ ቃል ያካሄዳችን ስራዎችን ሁሉ በየመልኩ ተናገረ። በሁሉም ማስረጃ እርሱ የእግዚአብሔር ልጅ እንደሆነ ይህን ሁሉ ባስደናቂው ሰው የተፈጸመ መሆኑን አመለከተን። ከእርሱም ሌላ የለም። ሉቃስ ግን የወንጌሉን መጀመሪያ በክህነት መልእክት ስርዓት አደረገ። ማለትም መልአክ ለዘካርያስ በሽምግልናው ልጅ እንደሚሰጠው ስሙንም ዮሐንስ እንደሚለው አበሰረው። በመንፈስና በኤልያስ ኃይል በእግዚአብሔር ፊት እንደሚሄድ ለእግዚአብሔር ፍጹም ቅዱስ ሕዝብ እንደሚያዘጋጅ አመለከተው። ሉቃስ 1:5 ከዚሁ በኋላ መልአክ እመቤታችን ቅድስት ድንግል ማርያምን እንዳበሰራት ከእሷ የሚወለደው የእግዚአብሔር ልጅ እንደሚባልና የዳዊት ልጅ እንደሆነ በግልጽ እንደነገራት ሰው መሆኑ ድንቅ እንደሆነ በአባቱ በዳዊት ዙፋን እንደሚቀመጥና ለመንግስቱም ፍጻሜ እንደሌለው የነገራትን ጠቀሰ። ሉቃስ 1:26 እግዚአብሔር ከሆድህ ፍሬ በዙፋን ላይ አስቀምጣለሁ ብሎ በእውነት ማለ አይጸጸትም ተብሎ በዳዊት የተጻፈው ይፈጸም ዘንድ ለመንግስቱ ፍጻሜ የለውም ማለቱም እርሱ እውነተኛ አምላክ እንደሆነ ያመለክታል። ዓለም ሁሉ እንደሚሻርና እንደሚያልፍ እርሱ ግን መንግስትህ የዘላለም መንግስት ግዛትህም ለልጅ ነው መንግስቱም ማብቂያ የለውም ተብሎ እንደተጻፈ አስረዳ። ስለ ዓለምና በውስጡ ስላለው ሁሉም ያረጃሉ ይለዋወጣሉም አለ። በመቀጠልም አንተ ግን ምንጊዜም አንተ ነህ ዘመኖችህም አያልቁም አለ። ከዚሁ በኋላ ካንቺ የሚወለደው ቅዱስ ነው የእግዚአብሔር ልጅም ይባላል በማለት አበሰራት የምስራች ነገራት። ሐዋርያዊው ቅዱስ አትናቴዎስ ወደ ቆሮንቶስ ኤጲስቆጶስ ወደ ብክዳድስ በጻፋት መልእክቱ ይህንን ተረጎመው። መልአክ ድንግል ማርያምን የምትወልጂው አላላትም ካንቺ የሚወለደው አላት እንጂ ይህም እርሱ በእውነት ሰው እንደሆነ እንድናውቅ ነው። ከሷ ስለመሆኑ ደግሞ የእግዚአብሔር ልጅ ይባላል አላት። ያለመለወጥ መዋሃዱ የእግዚአብሔር ልጅ በእውነት ከሷ ሰው እንደሆነ ያስረዳል። እንደገናም ወንጌላዊው ልደቱ በቤተልሔም እንደሆነ ጠቀሰ። ቀጥሎም እረኞችንና ስጋውያን ያልሆኑትን ልዑላንና መንፈሳውያን የሆኑትን የሰማይ መላእክትን ጠቀሰ። በሰማይ ለእግዚአብሔር ምስጋና፣ በምድር ሰላም፣ ለሰው ልጆች በጎ ፈቃድ እያሉ ፈጽመው እንዳመሰገኑት አስታወሰ። ሉቃስ ወንጌል ምዕራፍ 2 ቁጥር 14 ዮሐንስ አፈወርቅን ቅስና የሾመው የአንጾኪያ ሊቀ ጳጳሳት ዲሜጥሮስም ስለ ልደት በደረሰው ድርሳኑ ይህንን ቃል ተረጎመ። በሰማይ ለእግዚአብሔር ምስጋና ያለው በሰማይ ላይ ስላለው ክብሩ ነው፣ መላእክቱ አምነውበት አመስግነውታልና። ዳግመኛም ክብሩ በምድር ይኖራል፣ ሰዎች ግን እንደሚገባው አላመሰገኑትም፣ ለሕሊናቸው ተጠበቁ እንጂ። በባህሪያቸው አማልክት ያልሆኑትን አመለኳቸው፣ ከፈጣሪያቸውም አስበለጧቸው፣ ለፍጡራን ተገዙ፣ ሥርዓተ ኦሪት እስካላቸው እስከ እስራኤል ልጆች ድረስ
መልስ እነሱም በሕግ አልጸደቁም። ነቢዩ ሕዝቅኤል እናንተ ልበደንዳና ሕዝቦች ከተፈጠራችሁ ጀምሮ እስከ ዛሬ ዘወትር እግዚአብሔርን ትቃወሙታላችሁ እንዳላቸው፣ ነቢዩ ሁሉም ተስተካክለው በአንድነት በደሉ፣ በጎ ነገርን የሚያደርጋት አንድስ እንኳ የለም እንዳለ፣ ሁሉም ትእዛዝን በመተላለፍ በደሉ። መዝሙር 52። ስለዚህ መላእክት ሰላም በምድር አሉ። ይህም ማለት ምድራውያን ሰዎች በሥራዎቻቸውና ጣዖትን በማምለካቸው ለእግዚአብሔር ጠላት ሆኑ ማለት ነው። የሰላም ንጉሥና እውነተኛ አምላክ የሆነው ክርስቶስ ግን እነሆ ዛሬ በምድር ላይ ከነሱ ጋር አለ። አይኖቻቸውም አዳም ሕግን ከጣሰበት ክርስቶስ እስከመጣበት ድረስ ያለውን የመጀመሪያውን ጠብ ለማስወገድ ሰው የሆነውን አዩ አላዩም። የውስጡን ማዕከላዊ ግድግዳ ያፈረሰው እርሱ ነው። ጥላቻን አስወገዳት ሻራትም፣ ከአምላክ ጋር በማስማማትና በእርቅም የሰው ልጆችን ወደ ቀደመው ነጻነታቸው መለሳቸው። የሥጋውያን ሰዎች ምስጋና ከመንፈሳውያን መላእክት ምስጋና ጋር አንድ ሆነ። በእውነት ይህ ሰላም የሆነው የሰላም ንጉሥ በሆነው በአምላካችን በክርስቶስ ነው። ከዚህ በኋላ ለሰው ልጆች በጎ ፈቃድ አለ። ምክንያቱም የሰው ልጆች ከፈጣሪያቸው ጋር ከታረቁና መንፈስ ቅዱስ በላያቸው ካደረባቸው በኋላ ነጻነታቸውን ለመፈጸም የመንፈስ ቅዱስ ፈቃድ ይሰጣቸዋልና። እንግዲህ የተወደዱ ልጆች ይባላሉ እንጂ ጠላቶች አይባሉም። ይህም በጌቶቻችንና በአባቶቻችን ክቡራን ቅዱሳን ደጋግ በሆኑና በምግባር ፍጹማን በሆኑ ሐዋርያት የተሰጠ ምልክት ነው። መንፈስ ቅዱስ በላያቸው ላይ በእሳት ላንቃ አምሳል በወረደ፣ በሁሉም ቋንቋ በተናገረና እጅግ በጠነከረ በታላቅ ኃይል በምድር ሁሉ በወጣ ጊዜ ለሆነው ምልክት ነው። በነቢዩ ኢሳይያስ ጽዮንን የምስራች የምትሏት በኃይል ተጣሩ፣ ጩኸታችሁንም ከፍ አድርጉ። የኢየሩሳሌም ሰባኪዎች ሆይ ከተራሮች ጫፍ ላይ ቃሎቻችሁን ከፍ አድርጉ። እነሱ እግዚአብሔርን ከማወቅ ምድረ በዳ የሆኑና ጸጋን ያጡ ናቸው። ዘላለማዊት ወደ ሆነች ጠሯቸው፣ እሷን ሰጣችሁ። ስለ መልካም ነገር መልካም የምስራችን የሚሰብኩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ፣ ዳግመኛም በሰላም አምላክ በክርስቶስ በኩል ከእግዚአብሔር የተሰጣቸውን ሰላም ሰጧቸው። ዳግመኛም እጆቻቸውን በማስቀመጥ በጥምቀተ ክርስትና የአምላካዊ ፈቃድ ፍጻሜ የሆነበትን መንፈስ ቅዱስ ሰጧቸው። ወንጌላዊው ሉቃስ ግን የዘመዶቹን ትውልድ መቁጠርን አስቀደመ፣ ወደ መጀመሪያው አባታችንም አደረሰው። ወንጌላዊ ዮሐንስ ግን የወንጌሉን መጀመሪያ ከፍጥረት ሁሉ በፊት ስለሆነው ዘላለማዊ ልደቱ አደረገ። የእግዚአብሔር ቃል ከመጀመሪያው ከእግዚአብሔር ዘንድ እንደነበረ ጠቀሰ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ በማለት ጀመረ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1። ጥቂት ልፍ ብሎ ነገር ሳያበዛ የስጋዌውን ወይም ሰው የመሆኑን ነገር ተናገረ። ወንጌላውያን ስለዚሁ በቂ መጻፋቸውን አውቆ ዮሐንስ ወንጌሉን ከሁሉ በኋላ ስለጻፈ ያም ቃል ስጋ ሆነ በእርሱም አደረ። ለአባቱ አንድ እንደሆነ በልጁ ያለ ክብሩን አየን፣ ጸጋንና እውነትንም የተመላ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ቃል ስጋ ሆነ አለ። ይህም ያለመለየት ሰው ሆነ ለማለት ነው። በእኛም አደረ ያለው በተዋሃደበት ሥጋ እንዳደረ ያጠይቃል። ሰው ስለመሆኑና በእኛ ስለማደሩ ተአምራትና ድንቅ ነገሮችን በማድረግ በስልጣንና በችሎታ ብርታት ከአብ ስለሆነችው ብቸኛይቱ ልጅነቱ የምትገባ አምላካዊት ክብሩን አየን። የምወደው ልጄ እርሱ ነው፣ እርሱን ስሙት በማለት ከሰማይ ስለወረደች ቃል በእውነት በትክክል አሁን ክብሩን አየን። ጸጋ እውነት እና ሞገስ የተሞላ ማለቱና በጸጋ ላይ ጸጋ ከሙላቱ ተቀበልን ማለቱ የማትቆጠረውንና ቅድስት የሆነችውን አምላካዊት ሀብቱን እንደሰጠን ያመለክታል። ጸጋና ጽድቅ ሲልም ሁሉ በእርሱ በኩል የተፈጠረ እውነተኛ አምላክ እንደሆነ ያጠይቃል። በቅዱስ ወንጌሉ በጥቂቱ እንደተነገረው እርሱ የሁሉ ገዢ ነው። ሰው ስለመሆኑ ፍጻሜ የከበረና የተመረጠ የአምላክ አገልጋይ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ መጨረሻ በኋለኛው ዘመን ቀጠሮ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ አለ። ገላትያ ምዕራፍ 4 ቁጥር 4። ሊቀ ጳጳሳት ሳዊሮስ ሐዋርያው አብዛኛው ዘመን ማለፉንና ለመጨረሻው ቀን የሚቀረው የሚያንሰው ዘመን ስለሆነ በዚሁ ምክንያት ነው በመጨረሻው ዘመን ያለው ብሏል። በመልእክቱ ፍጻሜ ልጁን ላከ ማለቱም ብቻውን ፍጹም እንደሆነ ያጠይቃል።
ከሴት ተወለደ ማለቱ በነባቢትና ልቡናዊት ነፍስ ፍጹም ስጋን እንደነሳ ያለመለወጥና ያለመለየት ከመለኮቱ ጋር እንደተዋሃደ ያጠይቃል። ይህንንም ያለው ቅዱስ ሳዊሮስ ነው። ዳግመኛም ሐዋርያው በኋለኛው ዘመን በልጁ ተናገረን አለ። ወንጌላዊ ዮሐንስም በመልእክቱ በእጁ እንድን ዘንድ አንድያ ልጁን ወደ ዓለም ልኮታልና እግዚአብሔር እንደወደደን በዚሁ እናውቃለን ብሏል። አንደኛ ዮሐንስ ምዕራፍ 4 ቁጥር 9 እርሱ ወደደን እንጂ እግዚአብሔርን የወደድነው እኛ አይደለንም፣ ኃጢአታችንን ይቅር ይል ዘንድ ልጁን ላከ አለ። ከጴጥሮስ ቀጥሎ ሶስተኛ የሆነው የአንጾኪያው ሊቀ ጳጳሳት አግናጤዎስ ለሰምሬስ ሰዎች በላከው መልእክቱ እንግዲህ በስጋ ከዳዊት ዘር በተወለደው በእውነት የሕያው እግዚአብሔር ልጅ በሆነውና ከመቤታችን ቅድስት ድንግል ማርያም በተወለደው በጌታችን በኢየሱስ ክርስቶስ ፍጹማን ሆኑ አለ። ዳግመኛም ወደ አንጾኪያ ሰዎች በላከው መልእክቱ በክርስቶስ የሚያምን ነገር ግን የዓለም ፈጣሪና የእግዚአብሔር ልጅ እንደሆነ የማይታመንና ሌላ ልጅ ነው የሚል የነቢያትን ትንቢት የሐዋርያትን ስብከት የሚንቅ የሚተው እርሱ የዲያብሎስ ማደሪያ ነው አለ። የእስክንድሪያው ሊቀ ጳጳስ ጴጥሮስ በዓለ ልደቱን አስመልክቶ ባዘጋጀው መልእክቱ ጠንቋዮች የተወለደውን ኮከብ ባዩ ጊዜ በመደነቅ ይሰግዱለት ዘንድ ተፋጠኑ። ከተወለዱት ሁሉ እንደርሱ ያለ ኮከብን ያዩበት አልነበረምና ከዚህም ጋራ ከርቤ ስሂን እጣንና ወርቅ እጅ መንሻ ከዚህም ጋራ እጣን ካመጡለት ይህ ያለ ጥርጥር አምላክ ስለመሆኑ ማስረጃ ነው። ወርቅ ምድራዊ ንጉስ ስለመሆኑ ከርቤም መንግስቱ ፍጻሜ እንደሌላት ስላዩ ነው። እርሱ ግን እጣንና ከርቤ ተቀበለ፣ ወርቅ ግን አልተቀበለም። ስለዚህም እነሱ በማይመረመረው ምስጢር ተደነቁ። የእስክንድሪያ ሊቀ ጳጳሳት አትናቴዎስ ከሰማይ ከአብ የተወለደው ቀዳማዊ ልደቱ የማይነገርና የማይተረጎም ነው፣ ከድንግል እንደተወለደው ልደት አይነት ነው አለ። የክርስቶስን መለኮቱን ያለ ስጋዌ ስጋዌውን ያለ መለኮቱ የሚያምን ቢኖር ወይም ከሁለቱ ባህሪያት አንዱን ከአንዱ አብልጦ ወይም ሁለቱን አስተካክሎ እንደማያከብር የሚያስብ ቢኖር የጌታችን ኢየሱስ ክርስቶስ አምላክነቱን አይቀበልም፣ ከምእመናንም አይቆጠርም። ከማይለይ ተዋህዶ በኋላ ክርስቶስን ሁለት ክፍል ያደርገው ዘንድ ለአማኝ አይገባምና አንዱን ከሌላው በኋላ በእኩልነት ወይም ጌታና ባሪያ በማድረግ ያመልኳቸው ዘንድ ሁለት አይደሉም። ይህ ነገር የከፋና ከክርስትና ሃይማኖት የወጣና የራቀ ነው። ዳግመኛም ቃል ስጋ ሆነ፣ ስጋም ቃል ሆነ አለ። ይህም ከሰዎች እንዳንዱ አይደለም፣ እውነተኛ አምላክ ሰው ሆነ እንጂ። ዳግመኛም ይህንን የመሰለ ድንቅ ነገር የለም፣ የፈጣሪንም ስራ የሚስተካከለው የለም። የማይነገረውንና የማይመረመረውን ከደዌና ከህማም ያራቀውን የፈጣሪን ባህሬ መለኮት ከባህሬ ስጋዊው ጋር አዋህዶታልና አሉ። ከደዌና ከህማም ሁሉ የራቀው የመለኮት ባህሪ ደዌያችንን ይሸከም ዘንድ ደዌና ህማምን የሚቀበል ስጋን ወሰደ። የእስክንድሪያ ሊቀ ጳጳሳት ቄርሎስ የእግዚአብሔር ቃል በአንድ አካል ስጋን እንደነሳ በስጋውም መሲህ እንደሆነ ሰው የሆነ አንድ አምላክ ያላለ የተወገዘ ይሁን አለ። የእስክንድሪያ ወይም ቁስጥንጥንያ ሊቀ ጳጳሳት ዮሐንስ አፈወርቅም ስለ ልደት በደረሰው ድርሳኑ ልቡና የማይደርሰው እውነተኛ ፀሐይ በድንግል ውስጥ አደረ፣ መድህን ተገለጠ። ዳግመኛም ቀዳማዊው ዛሬ ተወለደ፣ ሰውም ሆነ አልተለወጠምም፣ ከመለኮትነት ወደ ሰውነት አልፈለሰም አለ። የእስክንድሪያው ሊቀ ጳጳሳት ያላቅላ ስለ ልደት በደረሰው ድርሳኑ በአባቱ እቅፍ ያለ ልጅ በድንግል ማህፀን አደረ፣ መላእክትም የሚገዙለት በትንሽ ድንግል ክንድ ታቀፈ አለ። ምስጢረ መለኮት ተናጋሪ የሆነው ጎርጎሪዎስ ከድንግል ሰው የሆነው ቀዳማዊው የእግዚአብሔር ልጅ ነው፣ ሌላ ነው የሚል የተወገዘ ይሁን፣ ሰማይ ደስ ይለዋል፣ ምድርም ሐሴት ታደርጋለች አለ። መጀመሪያ በሰማይ ኋላም በምድር ደስታ ይደረጋል አለ። እመቤታችን ቅድስት ድንግል ማርያም አምላክን አልወለደችም የሚል ቢኖር ከእግዚአብሔር የተለየ ነው። ዳግመኛ ስጋን ፈጥሮ በውስጡ አደረ የሚል ቢኖር የተወገዘ ይሁን አለ። ዳግመኛም በሁለት መንገድ በአንድ በኩል ከእግዚአብሔር በሌላ በኩል ከድንግል የሚል ቢኖር
የተወገዘ ይሁን። ያስደናቂ ጉዳዮች ፈጻሚ ጎርጎሪዮስ እኛ በመለኮትና ሰው በመሆን መካከል የምንለይ አይደለንም። የተለየ ነው የሚለውንና ሰው መሆኑን በመዘንጋት በመለየት ለእግዚአብሔር ቃል ብቻ የሚሰግደውን እናወግዘዋለን አለ። ጎርጎሪዮስ ታኦሎጎስ ወደ ፊሊቲዮስ በጻፈው በላከው መልእክቱ እመቤታችን ቅድስት ድንግል ማርያም እግዚአብሔርን አልወለደችም የሚል ቢኖር ፈጽሞ ከእግዚአብሔር የተለየ ነው፣ ከኛም ጋር አይቆጠርም አለ። ዳግመኛም ወልድ ዋህድ ከዓለም በፊት እንደነበረ ለዘላለም እንደሚኖር መጀመሪያና መጨረሻ የሌለው የሰው ልጅ እኛን ለማዳን ወደ ዓለም መምጣቱንና የድካማችንን ስጋ ወደ ክብሩ ስጋ ይለወጥ ዘንድ ድንግል ማርያም በስጋ እንደወለደችው የማያውቅ ማን ነው አለ። የባስሊዮስ ወንድም ጎርጎሪዮስ ስለ ትርጓሜ በደረሰው መጽሐፉ ንጉስ የባሪያን መልክ ከመያዝና ባሪያ እስከ መሆን ራስን ዝቅ ከማድረግ የከፋ ምን ነገር አለ አለ። የተጎሳቆለችውን የስጋችንን ባህሪ ከመለኮቱ ባህሪ ጋር አንድ አድርጓልና ንጉሰ ነገስትና የጌቶች ጌታ የባሪያን መልክ ያዘ፣ ለበደልና ለኃጢአት ከመገዛት ነፃ ያወጣቸው ዘንድ የሁሉ ገዥ ወደ ምድር ገዢዎች ስልጣን ገባ። ሁሉን የያዘውን በጠባብ ጎጆ አስገቡት፣ የሚያሳድሩበት ቦታ አላገኙም። በእንስሳት በረት አስተኙት። የማይጠፋው የሰው ልጅ መከራን ወሰደ። ስለ ልደት አስደናቂ ምስጢር ያየው ዮሐንስ አፈወርቅ በዚች ዕለት ቀዳማዊው ተወለደ። የእርሱ ያልሆነውን ስጋ ለበሰ። ከመላእክት ጋር ያለው ህልውና ሳይስተጓጎልና ሳይቋረጥ ስጋ ለበሰ። ነገር ሁሉ እንደተለወጠ እኔ ዛሬ ያለው ከንጉሰ ሰማያት የተነሳ ነገስታት ይደሰታሉ ይደመማሉም አለ። እንዴት ያለ መላእክትና ሊቃነ መላእክት ያለ አርባብ እነገደ መላእክትና ኃይላት ወደ ምድር መጣ ይላሉ። እርሱ ግን ሌላ መንገድ ሄደ። ያለ ዘር ከማህፀን ወጣ። ነገስታት መጥተው ለሰማይ አምላክ ሰገዱ። ወንዶች መጥተው ሰው ላልሆነው ሰገዱ። ሴቶች መጥተው ከሴት ለተወለደው ሰገዱ። ደናግል መጥተው ከድንግል ለተወለደው ሕፃን ሰገዱ። ልዑሉንና የከበረውን አመሰገኑት። አሁንም ይቅር ይበለን፣ አበሳችንና በደላችን ይደምስስልን ያጥፋልን፣ ለእርሱ ምስጋና ለዘላለሙ ይሁን አሜን ይላል። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ ክፍል አንድ በሚለው በዚህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በነገረ ስጋዌው ልንማረው የሚያስፈልገን በአጭር ቁመት በጠባብ ደረት በቤተልሔም ተወለደ ስንል የተወለደው ማን መሆኑን የግድ ማወቅ ስለሚገባን በክርስትና ሕይወታችን ስንመላለስ፣ በተዋህዶ እምነት ስንመላለስ ይህን ምስጢር እርሱ አምላካችን እንዲገልጽልን በሱ ቸርነትና ምሕረት በልባችን ጽላት እንዲጽፍልንና እንድንኖርበት የመጣልን እኛን ፍለጋ ከዚያ ከመጠሪያ ክብሩ ከመንበሩ ፍቅር ያወረደው እሱ መድኃኔዓለም ማን እንደሆነ ማወቅ ስለሚገባን እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ለዛሬ ስለ ድንግልናዊ ልደቱ ቀዳማዊ ልደተ ቃል ምን እንደሆነና ይህ ከእሷ ከእመቤታችን ከድንግል ማርያም የተወለደው በእውነት ፍጹም አምላክ እንደሆነና እሷም ወላዲት አምላክ እንደሆነች የሚያጠይቀውን መጽሐፈ ባህሪ ከተባለው መጽሐፍ አግኝተን ወደ እናንተ ያደረስነው። ከዚሁ በመቀጠል እንግዲህ በክፍል ሁለት ደግሞ እንደዚሁ የምንመለከተው ሌላ ከጌታችን ልደት ጋር አትኩሮት ሰጥተን የምንመለከታቸው ጉዳዮች አሉ። ዮሴፍ ለዮሴፍ ለምን ታጨች፣ የሰባ ሰገልም፣ የልደቱን ጉዳይ በጣም በርካታ ጉዳዮችን በተከታታይ የምንመለከት ስለሆነ እንደው አትኩረት ሰጥታችሁ ጊዜ ወስዳችሁ እንድታደምጡት ከወዲሁ አሁንም ለማስተላለፍና መልእክቱን ወደ እናንተ እንዲደርሳችሁ ለማድረግ እንወዳለን። አሁንም የሰማነውን በልባችን ያሳድር። የከበደውን የጠጠረውን መሰረታዊ የሆነው ግን በልባችን እንድናሳድር የሚያስፈልገን ይህንን ትምህርት ደግሞ እሱ ባወቀ ሚስጥሩን ገልጾ በልባችን እንዲጽፍልን የምናውቅበት የምንኖርበት ከእሱ ጋር ከአምላካችን ጋር ክብሩን እየተናገርን የምንኖርበት እንዲያደርግልን የመድኃኔዓለም የቃሉ ባለቤት ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ማህደረ ተዋህዶ እንደ እግዚአብሔር ፈቃድ እንግዲህ የምታደምጡ ሁሉ ለሚያደምጡ ሌሎችም እናንተም እየጠቆማችሁ እንዲያደምጡ እንድታደርጉ ነው። ከዚያም ደግሞ እናንተም ራሳችሁም የሚወጡት መልእክቶች እንዳያመልጧችሁ፣ ሌሎችም እንዳያመልጧቸው ሰብስክራይብ ከማድረግ ባለፈ ደግሞ የደወል ምልክቷን ብትጫኑ ያው ሲወጣ እናንተ ጋር መምጣቱን ምልክት ይሰጣችኋል። እንድታደምጡ ለመጠቆም ያህል ነው። በክፍል ሁለት በተለየ ርዕሰ ጉዳይ ይህንኑ የአምላካችንን የመድኃኒታችን ኢየሱስ ክርስቶስን ክብር በሚገልጸው በሌላው ጉዳይ እንመለሳለን። መድኃኔዓለም ኢየሱስ ክርስቶስ አሁንም የሁላችንን መጨረሻ በቸርነቱ ያሳምርልን። ሀገራችን ኢትዮጵያን እርሱ የቤተልሔም ሕፃን መድኃኔዓለም በቸርነቱ በጽኑ ሰላሙ በፍጹም ፍቅሩ በመስቀሉ እንዲዳብስልን የተቀደሰ ፈቃዱ ይሁንልን። ይቆየን።